ሰላም ሰላም፣ ውድ የናቲ ሙዚክ ዩቲዩብ ቻናል ቤተሰቦች፣ እኔ ሙዚቀኛ ናቲ ነኝ። ዛሬ እንግዲህ የበረከት ተስፋዬን አማላጅ የሚለውን መዝሙር ሙሉ ኮርድ ፕሮግሬሽኑን እና ብሪጁን ላሳያችሁ መጥቻለሁ ማለት ነው። ስለዚህ እስከ መጨረሻው ቪዲዮ እንድትመለከቱ ጠይቃችኋለሁ ማለት ነው። ስለዚህ አሁን ቪዲዮን ለሁሉም እንዲደርስ ደግሞ ላይክ በማድረግ እንዲሁም ኮሜንቶችን በመጻፍ ብዙ ሰው ጋር እንዲደርስ ጠቃሚ ትምህርት ስለሆነ አሳያችኋለሁ ማለት ነው። አሁን ቀጥታ ወደ ትምህርቱ እንሄዳለን። መጀመሪያ መዝሙሩን እከፍትላችሁና ከዛ በኋላ ኮርዱን እንሰራለን፣ የብሪጁን ኮርድ። አሁን የሰራሁት ኮርድ መጀመሪያ ሲ ያዝኩ፣ ከዛ በኋላ ኤፍ፣ ከዛ በኋላ ሲ እንደገና ኤፍ ብዬ፣ ከዛ ኤንም ጂንም አስገብቻለሁ። ያ እንዴት እንደሰራው አሁን መዝሙሩን ስሙትና ከዛ መሀል መሀል ላይ ነግራችኋለሁ ማለት ነው። ሲ ኤፍ፣ ከዛ ሲ ኤ ማይነር፣ ከዛ ጂ ኮርድ፣ ከዛ ኤ። እሺ፣ አሁን ይሄንን እንዴት እንደሰራው እኔም ሜሎዲውን ብሪጁን አሳያችሁና እንሰራለን ማለት ነው። የሚሰራው እንዴት ነው? አሁን መጀመሪያ ከዚህ ነው የሚጀምረው። ለጂ እንግዲህ ሲ ነው የምንጠቀመው። ከዚህ በፊት ሃርሞኒክ ኮርድ ለጂ ኢ ነው ብለን ነበር። አሁን ግን ለጂ የምንጠቀመው ሲን ነው አሁን የምንጠቀመው። ስለዚህ እንዴት ነው ካላችሁ፣ ለምሳሌ ጂ እዚህ ጋ አለ፣ እዚህ ጋ ሲ ይዘናል። መካተቱን ነው የምናየው። እዚህ ጋ አሁን ሲኢጂ ነው፣ ጂ ተካቷል። ስለዚህ ይሆናል ማለት ነው። መጀመሪያ ኮርዱ ብሪጁ ሲጀምር እንዲህ ነው። ልክ ኤ ላይ ስናርፍ ደግሞ ኤፍ ላይ እናርፋለን ማለት ነው። እስቲ ከእንደገና እንዲህ እንላለን ማለት ነው። ከዛ በኋላ እንደገና ከዛ እዚህ ጋ ነው አሁን ስንል ኢ ላይ ነው የሚያልፈው። ለኢ ደግሞ ከዚህ በፊት ሲ ነው ብለን ነበር ለሃርመኒ። አሁን መዝሙሩ ላይ ያለው ግን ኤ ነው ይሄዳል። ምክንያቱም ኤ እዚህ ጋ ኤ ኮርድ ላይ ኢ ስላለ እዚህ በቀኝ እጅም ኢ አብሮ ስለሚሄድ፣ ስለዚህ ለኢ ኤ ነው የምንይዘው ማለት ነው። እዚህ ላይ ስለምናርፍ ወደ ጂ እንሄዳለን ማለት ነው። እንደገና ብሎ ሲዘጋ ሲ ላይ እንሄዳለን ማለት ነው። አሁን የመጨረሻውን ፓርት ልድገምላችሁ። ኢንቨርዥኑ ነው። ኖርማሊ ሲ መያዝ እንችላለን። ኢንቨርዥን ማለት ይሄ ሰከንድ ኢንቨርዥን ነው። ስለ ኢንቨርዥን ባለፈው የሆነ ትምህርት ሰጥቻችኋለሁ። ስለዚህ ሲን እዚህም እንዲህ መያዝ እንችላለን፣ ለሚቀርበን ነው። አሁን እስቲ ኮርዱን እንከተለው፣ ከዛ በኋላ ብሪጁን ደግሞ እኩል እንሰራለን ማለት ነው።
በሙሉ ኮርዱ ነው ብሪጁን ደግሞ አንድ ላይ ስንሰራው ስለዚህ ይሄንን ይመስላል ማለት ነው። የመጀመሪያው መዝሙር የኢየሱስ ደም ያለ ሲጀምር ደግሞ ያለውን ኮርድ ፕሮግሬሽን በአጭሩ ላሳያችሁና ከዛ በኋላ መሃል መሃል ያሉትን አንዳንድ ነገሮች ልጨምርላችሁና ትሰራላችሁ ማለት ነው። ከዛ ጂ ከዛ ኤ የሰራው ስራ ኖርማሊ የኢየሱስ ደም ዛሬም ትኩስ ነው የሚለው መጀመሪያ ሲ ከዛ በኋላ ኤፍ ይያልኩ ሰራው ከዛ በኋላ ወደ ጂ መጣው ከዛ ኢ እንደዚህ ቢየን የሰራው ከዛ በኋላ ልክ እሱ እንዳለቀ ደግሞ ብሪጅ ሚገባ አለ እሱ ደግሞ መጀመሪያ እንዳልኳችሁ ለጂ ሲ ነው ብለናል ኢ ደግሞ ኢ እንመጣለን እዚህ ጋር ኖርማል ሲሆን መዝሙሩ ላይ ያለው ነው ምናግራችሁ ኖርማል ሲሆን ያምራል ኢ ማለት ነው እንደገና ደግሞ አለ ከዛ በኋላ ወደ ዲ ስንመጣ ጂ ነው ቀጥታም እንሄደው ዲ ካስጀመረን በኋላ ስናርፍ ደግሞ ቀጥታ ወደ ኤፍ ነው የምንሄደው ማለት ነው ዲን አንድ ጂን አንድ ደግሞ ለዲ ለዲ ጂ ሁለት ያንለም ወደ ኤፍ እንሄዳለን ስናርፍ እስቲ እንደገና ብሎ ይጨርሳል ማለት ነው እስቲ አንድ ላይ እንድገመውና እንዴው ኮርዱ እንጨርሳለን ማለት ነው የመጨረሻ አንድ ጋይድ የማደርጋችሁ ነገር ወደ 3ኛው ደቂቃ አካባቢ ያለው የሆነ ሲንክ ስቶፕ አይነት አካባቢ የሚጠቀመው ነገር አለና እሱን ልበላችሁና እንጨርሳለን ማለት ነው Thank you.
አሁን የሰራው ስራ እንዴት ነው? የኢየሱስ ደም ሳስታርቀኝ የማጸሎቱ የሚያስታርቀኝ እንዴት ነው? መጀመሪያ ሲ ከዛ ኤፍ ከዛ ሲ ከዛ በኋላ ኢ ላይ እንቆያለን ማለት ነው። እዚህ ጋር አሁን ብራስ ነው የምንጠቀመው። ሶፍራዶ የሚል ብራስ አለ ስለሚቆይ እሱን መጀመሪያ ሲ ከዛ ኤፍ ከዛ ሲ ከዛ በኋላ ኢ ላይ ይዛችሁ ስትቆዩ ውበት አለው ማለት ነው። ከዛ ሁለተኛው ፓርት ደግሞ ከዛ ጂ ከዛ ኤፍ ከዛ ኤፍ ከዛ በኋላ ሲ ማለት ነው። አንድ ዙር ልድገምላችሁና እስቲ ስለዚህ በዚህ መንገድ ነው የምትሰሩት ማለት ነው። መጀመሪያ ሲ ከዛ ኤፍ ከዛ በኋላ ሲ ማለት ነው። ከዛ ቀጥሎ ደግሞ ጂ ኤፍ ኤፍ ከዛ በኋላ ሲ ማለት ነው። ለመጨረሻ ጊዜ የመጨረሻ ነገር ማሳያችሁ ደግሞ መዝሙሩ ላይ አሁን ለምሳሌ የአሁኑ ፓርት ነው። ይሄ መጨረሻው ነው። ያስታረቀኝ ደግሞ ምናምን ሲ ሲ ከዛ በኋላ ኢሌ ትቆያላችሁ። ከዛ ኤ ከዛ በኋላ ጂ ከዛ እንደገና ሲ ከዛ ኢ ከዛ ኤፍ ከዛ በኋላ ጂ ትሉና ሲ ትላላችሁ ማለት ነው። የአሁኑ ፓርት ነው። በደንብ ስሩት። እንግዲህ አሪፍ መዝሙር ነው ብዬ አስባለሁ። በትንሹም ቢሆን ይህን ይመስላል ኮርድ ፕሮግሬሽኑ። ስለተከታተላችሁ አመሰግናለሁ። ሌላ ምን እንዲሰራላችሁ የምትፈልጉትን ኮመንት ላይ ጻፉልኝ። አመሰግናለሁ።